ህይወት ከማሽን ጋር ግብግብ ዝምተኛው ገዳይ ከምኒሊክ ሆስፒታል የተሰማ አሳዛኝና አስቸኳይ መፍትሄ የሚያስፈልገው አንገብጋቢ ጥብቅ መረጃ አለ። ክቡራን ተመልካቾች ይህን ቪዲዮ ሼር በማድረግ ለሁሉም ያድርሱ። ምንድነው የህይወት ሁሉ መኖር ካልቻለ አንዱ ለሁሉ እንትን ከድሮ የመጣ ህይወት ከማሽን ጋር ግብግብ በሰውነታችን ውስጥ አስፈላጊ ንጥረ ነገሮችን ካላስፈላጊ በመለየት ትልቅ ስራ የሚሰራው ኩላሊት የሚባለው የውስጥ ሰውነት ክፍላችን ነው። ኩላሊታችን በሚታወቁና በማይታወቁ ምክንያቶች ሊጎዳ ሊደክም ወይንም አገልግሎቱን ሊያቆም ይችላል። ይህም በየትኛውም የእድሜ ክልል የሚገኝ ሰው ጾታን ሳይለይ ሊያጋጥም ይችላል። በዚህ ዘመን ይህ ህመም ዝምተኛው ገዳይ ሲባልም ይጠራል። በሀገራችን ኢትዮጵያም በዚህ ዝምተኛ ገዳይ በሽታ ዝነኛውን አርቲስት ፍቃዱ ተክለማርያምን ጨምሮ የብዙዎችን ህይወት ቀጥፏል። ህመሙ እንዳለባቸው ሳያውቁ ህይወታቸውን ያጡ ዜጎች ቤቱ ይቅጠራቸው። ህመማቸውን ቀድመው ያወቁትም የኩላሊትን ስራ ተክቶ በሚሰራ የዲያሊሲስ ማሽን በሳምንት 3 ጊዜ እጥበት እያደረጉ ህይወታቸውን እየቀጠሉ ይገኛል። ሆኖም ከቀናቶች በፊት የተሰማው ዜና ግን ብዙዎችን ያሳሰበና ያስጨነቀ ጉዳይ ሆኗል። በምኒልክ ሆስፒታል የሚገኙ የኩላሊት ታካሚዎች በዲያሊሲስ ማሽኖች ብልሽትና በአስተዳደሩ ቸልተኝነት ለከፍተኛ ስቃይና ችግር እየተዳረጉ ይገኛል። በሆስፒታሉ 10 የኩላሊት ታማሚዎች የሚታከሙበት የዲያሊሲስ ማሽን አገልግሎት ይሰጡ ነበር። ከጊዜ ወደ ጊዜ ግን በማሽኖቹ ብልሽት ቁጥራቸው ወደ 4 ይወርዳል። በዚህ ሰዓትም የተበላሹት 6 ማሽኖች እንዲጠገኑና ታካሚዎቹም ተገቢውን ህክምና እንዲያገኙ በተደጋጋሚ ጊዜ ቢጠየቅም ምላሽ የሚሰጥ አካል ግን አልተገኘም። ይባስ ብሎም የነበሩት 4 ማሽኖች ከታካሚዎቹ ቁጥር አንጻር ጫና ስለበዛባቸው ካሳለፍነው ሳምንት ጀምሮም አገልግሎት የሚሰጡ ማሽን ቁጥር ወደ 1 ሊወርድ ችሏል። በሆስፒታሉ ህክምናውን እያገኙ የነበሩት ታካሚዎች ህይወታቸውን ለማስቀጠል የግዴታ ህክምናውን ማግኘት ስላለባቸው ለሚመለከተው አካል በግልና በኩላሊት ህመምተኞች ማህበር በኩል እስከ ከተማ አስተዳደሩ ድረስ በመሄድ በተደጋጋሚ አቤቱታቸውን በማቅረብ 5 አዳዲስ ማሽኖች ወደ ሆስፒታሉ እንዲገቡ አድርገዋል። ሆኖም የገቡት አዳዲስ ማሽኖች አሁንም ሆስፒታል ውስጥ ቁጭ ብለው አገልግሎት ላይ ባለመዋላቸው ህሙማኑን እያዩቸው ለከፍተኛ ስቃይና እንግልት እየተዳረጉ ነው። በአሁኑ ሰዓትም ማረጋገጥ እንደቻልነው አንድ የኩላሊት ዲያሊሲስ ማሽን ብቻ አገልግሎት እየሰጠ ይገኛል። ህሙማኑን በሳምንት 3 ጊዜ ሲያደርጉት የነበረውን ህክምና አሁን ወደ 1-2 ጊዜ ብቻ እንዲያደርጉ አስገድዷቸዋል። ታካሚዎቹ በደረሰባቸው ችግርና ካለው ወረፋ አንጻር በሆስፒታል ውስጥ ጭምር እያደሩ አምቡላንስ በልመና እየተጠየቀ ወደ ጳውሎስ ሆስፒታል በደብዳቤ በሪፈር ቢላኩም ታካሚዎቹ ለከፍተኛ ስቃይ የተዳረጉ ከማሽን ጋር ግብግብ ፈጥረው ህይወታቸውን ለማስቀጠል በትልቅ ፈተና ውስጥ እንደሚገኙ ለማየት ችለናል። በአሁኑ ሰዓት በምኒልክ ሆስፒታል 21 የሚሆኑ ታካሚዎች በአንድ ማሽን ብቻ ህክምናቸውን እየተከታተሉ ከፍተኛ ችግር ሲያጋጥምም ወደ ጳውሎስ ሆስፒታል ሪፈር እየተላኩ ይገኛል። በእንደዚህ አይነት አሰራር አሁን የቀረችው አንድ ማሽን ጫና ስለሚበዛባት እንደተቀሩት ማሽኖች አገልግሎቷን ሳታቆም አዲስ የገቡት 5 ማሽኖች በአስቸኳይ ስራቸውን እንዲጀምሩ ካልተደረገም የሚፈጠረው ችግር ከዚህ የከፋ እንደሚሆን ግልጽ ነው። በሆስፒታል ውስጥ ያለው አስተዳደር ለዚህ አሳሳቢ ጉዳይ መፍትሄ እንዲሰጥ በተደጋጋሚ ቢጠየቅም እስካሁን ድረስ ግን ምንም የተደረገ ነገር የለም። ከዚህ ቀደም በኩላሊት ታካሚዎች ማህበር በኩል ጉዳዩ ወደ አዲስ አበባ መስተዳደር ድረስ ሄዶ ጥያቄያቸውን አቅርበው በከንቲባዋ በኩል ተስፋ ሰጪ ምላሾች ተሰጥቶ 5 አዳዲስ ማሽኖች የገቡ ቢሆንም እስካሁን ድረስ ግን አገልግሎት መስጠት አልጀመሩም። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አበቤም ጳጉሜ 3 ቀን 2013 ዓ.ም በምኒልክ ሆስፒታል ተገኝተው ታማሚዎቹንና ሆስፒታሉን ጎብኝተው የነበረ ሲሆን ለችግሩ መፍትሄ እንደሚሰጡ አስታውቀው ነበር። በዚህ ሰዓት ግን በአስተዳደሩ በኩል የተስተዋለ ባለው ቸልተኝነት የብዙዎች ህይወት አደጋ ውስጥ ገብቷል። ታካሚዎቹ የሚመለከተው አካል ለዚህ አሳሳቢ ጉዳይ በአስቸኳይ መፍትሄ ይስጠን ሲሉ ጥያቄያቸውን በተደጋጋሚ አቅርበዋል። አሁንም እያቀረቡ ነው። ክቡራን ተመልካቾች እርሶስ በዚህ ጉዳይ ላይ ምን አስተያየት አሉት? መፍትሄውስ ምንድን ነው ይላሉ? ወደፊትስ በዚህ በሽታ እየተሰቃዩ ላሉ ወገኖቻችን ምን ቢደረግ የተሻለ ይሆናል ይላሉ? ሀሳብ አስተያየቶን ኮሜንት ላይ በመጻፍ ያጋሩን። ይህንንም ቪዲዮ ሼር በማድረግ መረጃው ለሚመለከታቸው አካላት በማድረስ የመፍትሄው አካል እንዲሆኑ በአክብሮት እንጠይቃለን። ክቡራን ተመልካቾች በመቀጠልም ከኩላሊት ጋር ተያይዞ እንዴት ጤናችንን መጠበቅ እንችላለን፣ ህመም ሲያጋጥመንስ እንዴት አስቀድመን ማወቅ እንችላለን የሚሉትን የጤና ጉዳዮች በሚመለከት ያዘጋጀንላችሁን አጭር መረጃ ተከታተሉት። ዶክተር ተስፋዬ ይልማ እባላለሁ። ስራዬ ሙያዬ
በኩላሊት ህክምና ስፔሻሊስት ነኝ። አንድ ሰው በተፈጥሮ ሲፈጠር ሁለት ኩላሊቶች አሉት እና እነዚህ ሁለቱ ኩላሊቶች አፈጣጠሩ ራሱ አራት አይነት ነገሮችን ይዞ ነው የሚመጣው። አንደኛው የመጀመሪያው ከደም ውስጥ ሽንት የሚያጣራው የኩላሊት ወንፊት እሱ ራሱን የቻለ አንድ የዛ የኩላሊት ክፍል ነው። ሁለተኛው የተጣራውን ሽንት ይዞ ወደ ውጪ የሚወጣው የሰውነት ክፍል አለ እዛው ኩላሊት ውስጥ እና ሶስተኛው ደግሞ ለኩላሊት ደም የሚያደርሱ የደም ስሮች አሉ። አራተኛው እነዚህን የሽንት ቱቦውን የደም ስሩን እና ወንፊቱን አያይዞ የሚይዝ የሽንት ኩላሊት ጡንቻ የሚባል አለ። እነዚህ አራቱም በተለያየ መንገድ ይጠቃሉ። በኢንፌክሽን ሊሆን ይችላል፣ ያለ ኢንፌክሽን ሊሆን ይችላል፣ በስኳር በሽታ ሊሆን ይችላል፣ በደም ግፊት በሽታ ሊሆን ይችላል። በተለያየ ምክንያት እነዚህ አራቱም ይጠቃሉ። አንዳንዱ ከአንደኛው በተለየ መንገድ ለሚጠቃበት ጊዜ አለ። ለምሳሌ አሁን በእድሜ ብንሄድ ይሄ ወንፊቱን የሚያጠቃው በሽታ በተራ በሽታ ሊነሳም ይችላል። ሌላው ለምሳሌ አሁን የሽንት ቱቦውን የሚያጠቁ ነገሮች አሉ እና ቱቦ ከፊኛ ጀምሮ እስከ ኩላሊት ውስጥ ያለው ቱቦ ድረስ በኢንፌክሽን ሊጠቃ ይችላል። እንደዚሁም ደግሞ ለኩላሊት ደም የሚያቀርቡት የደም ስሮች ደግሞ ሊጠቁ ይችላሉ። እነሱም ምክንያታቸው የተለያዩ ናቸው። ስለዚህ እነዚህ ሁሉም አንድ ላይ ተጠራቅመው ኩላሊትን በሁለት አይነት መንገድ ያጠቃሉ። የኩላሊት ጠጠር ያለበት ውሃ ቢወስድ በጣም ጥሩ፣ እንደውም ከሁለት ሊትር በላይ ቢወስድ ጠጠሩ ኩላሊት ውስጥ ካለ እድገቱን ይቀንሳል። ከሁለት ሊትር በላይ የሚጠጣ ከሆነ ጠጠሩ ከኩላሊቱ ወጥቶ ቱቦ ውስጥ ከሆነ ደግሞ የመውጣት እድሉን ይጨምራል። የኩላሊት ድክመት ላለባቸው አጣዳፊም ሆነ የማይመለሰው አይነት የኩላሊት ድክመት ላለባቸው ኩላሊቱ ስለደከመ የማጣራት አቅሙ ስለቀነሰ ውሃ መጠጣቱ ሰውነታቸውን ያሳብጣል፣ ጨው መብላቱ ሰውነታቸውን ያሳብጣል። ስለዚህ ለነዚህ ሰዎች ውሃ መጠጣቱ አይመከርም። ኤክሰርሳይዝ ወሳኝ ነገር ነው። በተለይ ስኳር ላለባቸው፣ በተለይ ደም ግፊት ላለባቸው ልክ የመድኃኒቱን ያክል የሚወጡትን መድኃኒቱን ያክል ጥቅም አለው ኤክሰርሳይዝ። አሁን ኩላሊትን የማግኘቱ ሁኔታ እጅግ ከባድ ነው፣ ግን ሰው እየተማረ እያወቀ እየለመደ ሰው በአንድ ኩላሊት ብቻ መኖር እንደሚችል ሲወለድ ጀምሮ በአንድ ኩላሊት የሚፈጠሩ ሰዎች አሉ። እንደ ማንኛችንም ሰዎች ኖሮ እግዚአብሔር በፈቀደላቸው ጊዜ ይሞታሉ። ይሄ ግንዛቤው ካለን አንድ ኩላሊታችንን መስጠት ምንም አደጋ የለውም። ዋና ኮዝ የሚባሉት ነገሮች አሉ። ስኳር ዋናኛ አገራችን ላይ ስኳር፣ ደም ግፊትና ሌላ ግሎመራል ዲዚዝ የሚባሉ አሉ። እኔ ለሶሳይቲው መመክረው አዌርነሱ እንዲኖረው ኤርሊ ቶሎ ዲያግኖስ ከተደረግሽ ቶሎ የሆነ መፍትሄ ላይ ተደርሻለሽና ኤርሊ ዲያግኖሲስ ኢዝ ቤተር።